Yeneta Bet. ዮዮ በቤት ውስጥ ጥሩ ጊዜ ያሳለፈ ስሜ ሄኒና ዮሐንስ ይባላል። እድሜ 6 ዓመቴ ነው። ሰባት ከእንቅልፌ ተነስቼ ፊቴን ታጥቤ ጥርሴን ቦርሼ ልብሴን ቀይሬ ስፖርት እሰራለሁ። በኮሮና ቫይረስ ምክንያት ትምህርት ተዘግቷል። ስለዚህ ቤት ነው ቁጭ ብለው ብቻ አልበታም። አስተማሪኝ የምትሰጠኝ ትምህርት እከታተላለሁ። መጽሐፍ እወዳለሁ፣ ሂሳብ እወዳለሁ። ስሜ ዲና መኮንን ይባላል። እድሜ 6 ዓመቴ ነው። ጠዋት ከእንቅልፍ ስነሳ ፊቴን እታጠብና ጥርሴን ቦርሽና ልብሴን ቀይሬ ስፖርት እሰራለሁ። ከዛ በኋላ ቁርሴን በልቼ አስተማሪ የላከችልኝ ትምህርት አጠናለሁ። ትምህርቴን በጣም እወዳለሁ። ማንበብ እወዳለሁ፣ መጻፍ እወዳለሁ፣ ሂሳብ መስራት እወዳለሁ፣ ስዕል መሳል እወዳለሁ። ትምህርት መማር ደስ ይለኛል። ኮሮና ምክንያት ትምህርት ቤት ስለተዘጋ አዝኛለሁ፣ ግን ከቤት አልወጣም። ቤቴ ውስጥ ሆኜ ሁሉንም ነገር አደርጋለሁ። እኔ ስሜ ብሌን ዮሐንስ ይባላል። እድሜ 4 ዓመቴ ነው። የመሃላዊ ሰናት ተማሪ ነኝ። ጠዋት ከእንቅልፌ ተነስቼ ፊቴን ታጥቤ ጥርሴን ቦርሼ ልብሴን ቀይሬ ስፖርት እሰራለሁ። ስዕል መሳል እወዳለሁ፣ ፔንሲል መስራት እወዳለሁ። ተማሪ እወዳታለሁ፣ ትምህርት በጣም እወዳለሁ። ዮዮ ተኝቷል። መንጋቱንም አላወቀም እንዴ? ዮዮ ከእንቅልፉ ነቃ። ደክሞታል መሰለኝ። አርፍዶን የተነሳው ዮዮ በኮሮና ቫይረስ ምክንያት ወደ ውጭ አይወጣም። ከቤት ውስጥ ተቀምጦ ነው ቀኑን የሚያሳልፈው። ከነህሊና ዲናና ብሌን ጋር ሆኖ በአንድ ቤት ውስጥ ተቀምጠው የተለያየ ሥራ እየሰሩ ቀኑን አብረው ያሳልፋሉ። ዮዮ ከእንቅልፉ መነሳቱን ለነህሊና ለመንገርና አብሯቸው ለመጫወት በጣም ቸኩሏል። አልተነሱም እንዴ? ከእንቅልፋቸው እስኪነሱ ታዲያ ምን ማድረግ አለብኝ አለ ዮዮ። እነሱ ግን ቀድሞ ከእንቅልፋቸው ተነስተው ነበር። ዮዮ አላወቀም እንጂ። ዮዮ ብሌንን ተመለከታት። አቅፎ ሳማትና በይ ሌሎቹንም ጥሪያቸው ብሎ ላካት። ሁሉም ዮዮ ጋር ወጣው መተው ሰላም አሉት። ዮዮ እነ ሊና ከእንቅልፋቸው ያልተነሱ መስሎት ብቻውን ቁጭ ብሎ ረጅም ጊዜ የሚጠብቃቸው መስሎ ስለተሰማው አዝኖ ነበር። አሁን ግን ደስ ብሎታል። አብረው ቀናቸውን እንዴት ማሳለፍ እንዳለባቸው የሚያስቡትን ሐሳብ ለዮዮ ተራ በተራ ነገሩት። ጥሩ በሉ እንግዲህ ቀናችንን የአካል እንቅስቃሴ በመስራት መጀመር አለብን አላቸው። እነሱም በደስታ ነው ዮዮ ብለው ልብሳቸውን ቀያይረው የአካል እንቅስቃሴ ለመስራት ለመዘጋጀት ወደ ክፍላቸው እየሮጡ ሄዱ። ዮዮ ልብሳቸውን ቀይረው ስለመጡ ጎበዞች ብሏቸው የአካል እንቅስቃሴውን አብረው መስራት ጀመሩ። ተዘጋጁ፣ ቦታ ያዙ አለ ዮዮ። ስፖርት ለመስራት በጣም ፈልጓል። በሉ ዶፕ
ዱብ እንላለን መጀመሪያ ሰውነታችንን ማፍታታት አለብን አለ ዮዮ ዮዮ ስፖርት መስራት ይወዳል ጤነኛና ጠንካራ ልጆች እንድንሆን ስፖርት መስራት እንዳለብን ዮዮ በደንብ ያውቃል የአካል እንቅስቃሴውን እየሰሩ ዮዮ በሉን ደግሞ አሁን ትንሽ ሰርከስ ላሳያችሁ አላቸው ተራ በተራ እግሩ ላይ ያስቀመጠ እጃቸውን በእጁ ይዞ ወደ ላይ እያደረገ አጫወታቸው እነሱም ጨዋታውን ወደውታል ዮዮ አጫውታቸው ሲያበቃ በሉ ደግሞ ትንሽ አካል እንቅስቃሴ እናድርጋላቸውና ተመልሰው የአካል እንቅስቃሴ ያደረጉ ከዮዮ ጋር ብዙ አይነት የአካል እንቅስቃሴ ሰርተው እንደጨረሱ ወደ ክፍላቸው እየሮጡ ገቡ የአካል እንቅስቃሴያቸውን ሰርተው አሁን ከዮዮ ጋር አብረው ቁርስ መብላት ጀመሩ ቁርሳቸውን በልተው እንደጨረሱ ወደ ቀጣዩ ፕሮግራማቸው ሄዱ አሁን የትምህርት ሰዓት ነው እነ ህሊና ዲናና ብሌን በቤት ውስጥ ቢሆኑም የትምህርት ሰዓታቸውን ጠብቀው ትምህርታቸውን ይከታተላሉ መምህሮቻቸው የሚልኩላቸውን የቤት ስራ ቁጭ ብለው ይሰራሉ ዮዮም ከነሱ ጋር ሆኖ አብሮ እያጠና እያነበበ ነው የከበዳቸውን ነገር ዮዮ ያስረዳቸዋል እነሱም ጥያቄ ካላቸው ዮዮን ይጠይቁታል ምንም እንኳን በኮሮና ቫይረስ ምክንያት ቤት ውስጥ ቢሆኑም ከጨዋታ በፊት ትምህርታቸውን ያስቀድማሉ አሁን ደግሞ የንባብ ሰዓት ነው ብለው መጽሐፍ ማንበብ ጀመሩ ዮዮም ከነሱ ጋር ቁጭ ብሎ መጽሐፍ እያነበበ ነው ቀጥሎ ደግሞ ስዕል እንስላለን አለ ሁሉንም በፕሮግራም እያከናወኑ ነው በሉ ስዕል ስንስል ቀለሙ ልብሳችንን እንዳያበላሽብን መጠንቀቅ አለብን ቀስ በሉ መጋፋት የለብንም ቀለሙ ልብሳችንን እንዳይነካ መጠንቀቅ አለብን ዮዮ ስዕል መሳል ይወዳል ጎበዝ ነው ዮዮ ምንድነው የሚስለው እስቲ ይጨርሰውና እናየዋለን ሁሉም ደስ ያላቸውን የየራሳቸውን ስዕል እየሳሉ ነው ስለው ሲጨርሱ የሳሉትን ስዕል ለዮዮ አመተው አሳዩት ዮዮ ጎበዞች ብሎ እሱም የሳለውን ስዕል አሳያቸው ስዕሉን ታዲያ ስለው ሲጨርሱ እቃዎቹን ቀለሞቹን ሁሉንም ወደ ቦታው መላለሱና ክፍሉን አጸዱ ዮዮ አንድ ስራ ሰርቶ ሲጨርስ የተጠቀመበትን እቃ ወደ ቦታው መመላለስና ክፍሉን ማጽዳት ሁሉንም ነገር ወደ ነበረበት ማድረግ ይወዳል ያን ሳያደርግ ሌላ አዲስ ስራ አይጀምርም ቀጥለው ደግሞ ሁሉም ፐዝሎችን መገጣጠም ጀመሩ ዮዮ እንደ ህሊናና ዲና እንደ ብሌን ፈጣን አይደለም እነሱ ፈጠን እያሉ ፐዝሉን ገጣጠሙ ዮዮ ወደ ኋላ ቀረ እነ ህሊና መጥተው አገዙት ዮዮ ስላገዙትና መግጠም ስለቻለ ደስ አለው ጥሩ ቀን ያሳለፉ ስለሆነ ከዮዮ ጋር ሁሉም ደስ ብሏቸዋል ስለዛም ተነስተው እያጨበጨቡ መጨፈር ጀመሩ ዮዮ በመቀጠል አንድ የፕላስቲክ ሳጥን አመጣና ዘረገፈው
የተለያየ ቅርጽ ያላቸው በፕላስቲክ የተሰሩ እንስሳቶች ናቸው። በሉ አለ ዮዮ አሁን የቤት እንስሳቶቹን በአንድ በኩል የዱር እንስሳቶቹን በሌላ በኩል የሚበሩ ወፎቹን በአንድ በኩል በውሃ ውስጥ የሚኖሩትን እንስሳቶች አሳና አሳ ነባሪዎቹን ጨምሮ በሌላ በኩል አርገን እናስቀምጥ አላቸው። በዛው ስለ እንስሳቱ ስምና የእንስሳቱን ባህሪ አብረው እየተነጋገሩ እየተማማሩ እንስሳቶቹን በአይነታቸው ለዩዋቸው። አሁን የትምህርት ሰዓታችን እያለቀ ነው። በመሃል ደግሞ መጫወት አለብን አለ ዮዮ። የተደረደሩትን በኳሱ እየመቱ መጣል ነው ጨዋታው። እነዲና የተደረደረውን በኳስ እየመቱ ጣሉ። እነሱ ተጫውተው ሲጨርሱ ዮዮ ተራ ደረሰ። ዮዮም ኳሱን ተቀብሎ የተደረደሩትን በኳሱ እየጣለ አብሮ ተጫወተ። ዮዮ ምን እያደረገ ነው? ፕላስተሩን ከጫፍ ጫፍ እየዘረጋ እያጣበቀ ነው። ዮዮ ምን አስቦ ነው? ዮዮ ኳስ አወጣ። ኳሱ ምን ሊያደርጉት ነው? አሃ ኳሶቹን በቀለማቸው እያደረጉ በፕላስተሩ ላይ ማጣበቅ ጀመሩ። በዚህ ጨዋታ ሁሉም ደስተኛ ሆነዋል። ዮዮም ቢሆን ደስ ብሎታል። ኳሶቹን ደርድረው ሲያበቁ በስር በኩል ሳይነኩ እየሾለኩ ማለፍ ጀመሩ። ዮዮም ኳሶቹን ሳይነካ በስር በኩል አለፈ። ዮዮ ስላጫወታቸውና ከእነርሱ ጋር አብሮ ጊዜውን እያሳለፈ ስለሆነ ደስ ብሏቸው አቀፉት። በመቀጠል ደግሞ ከፈሳሽ መያዣ ፕላስቲክ በተሰሩ ዝሆንና ቀጭኔ በሚመስሉ እንስሳት እየተጫወቱ ነው። ዝሆኑን ወደዚህ ቀጭኔዋን ወደዛ እያደረጉ በአበቦቹ መሃል እያሳለፉ በመጫወት ላይ ናቸው። እና ዮዮ አሁን ቴሌቪዥን ሊመለከቱ ነው። በኢትዮጵያ ልጆች ቴሌቪዥን አለቃ ገብረሃና እጃችንን በደንብ መታጠብ እንዳለብን ሲናገሩ ቁጭ ብለው እነ ህሊና ዲናና ብሌን መስማት ጀመሩ። ዮዮም ከቴሌቪዥኑ አጠገብ ቆሞ አለቃ ገብረሃና የሚሉትን እየሰማ ለነ ህሊና ያስረዳቸዋል። እነ ዮዮ በቤት ውስጥ ጥሩ ጊዜ እያሳለፉ ነው። ዮዮ በቤት ውስጥ ከነ ህሊና ዲናና ብሌን ጋር ቢሆንም ከቤት ሳይወጡ ራሳቸውን ከኮሮና ቫይረስ እየጠበቁ እንዴት ጊዜያቸውን እንደሚጠቀሙ ስላሳየን እናመሰግናለን ዮዮ። በቀጣይም ሌላ ጊዜ እንደምትመጣ ተስፋ እናደርጋለን። ደህና ሁኑ ዮዮ። ደህና ሁኑ ልጆች።